ጥያቄ ቁጥር 4 What is the probability that a number selected at random from the first 20 whole numbers is composite and odd? ጥያቄው ምንድነው የሚለው አንድ ቁጥር randomly ከመጀመሪያዎቹ 20 whole numberዎች select ቢደረግ ቁጥሩ compositeም oddም የሚሆንበት probability ምን ያህል ይሆናል ነው። ሶሉሽኑን ከማየታችሁ በፊት ቪዲዮውን እዚህ ጋር አቁሙና መጀመሪያ በራሳችሁ ሞክሩ። ኦኬ probability of an event እንዴት ነው ካልኩሌት የምናደርገው? Probability of an event is equals to the number of favorable outcomes divided by total number of possible outcomes or sample space ነው። ለዚህ ጥያቄ possible outcomeአችን ወይም sample spaceአችን የመጀመሪያዎቹ 20 whole numberዎች ናቸው። ይሄም ማለት አንድ ቁጥር randomly select የሚደረገው ከመጀመሪያዎቹ 20 whole numberዎች ነው ማለት ነው። favorable outcomeአችን ደግሞ ከመጀመሪያዎቹ 20 whole numberዎች ውስጥ compositeም oddም የሆኑት ቁጥሮች ናቸው። ኢቨንታችን ደግሞ አንድ ቁጥር randomly ከመጀመሪያዎቹ 20 whole numberዎች ውስጥ select ቢደረግ ያ ቁጥር compositeም oddም የሚሆንበት ነው። የተጠየቅነውም የዚህን ኢቨንት probability እንድንፈልግ ነው። ስለዚህ probability of a number selected at random from the first 20 whole numbers is composite and odd. እንዴት ነው ካልኩሌት የምናደርገው? The number of composite and odd numbers from the first 20 whole numbers divided by the number of the first 20 whole numbers አድርገን ነው። ይሄ ማለት አንድ ቁጥር randomly ከመጀመሪያዎቹ 20 whole numberዎች ውስጥ select ቢደረግ ያ ቁጥር compositeም oddም የሚሆንበት probability ከመጀመሪያዎቹ 20 whole numberዎች ውስጥ compositeም oddም የሆኑት ቁጥሮች ብዛት ሲካፈል የመጀመሪያዎቹ 20 whole numberዎች ብዛት ማለት ነው። የመጀመሪያዎቹ 20 whole numberዎች ብዛት ደግሞ ያው 20 ነው። The number of composite and odd numbers from the first 20 whole numbers ለማግኘት ደግሞ whole numbers, composite numbers እና odd numbers ምን አይነት ቁጥሮች እንደሆኑ ማወቅ አለብን። እነዚህ ቁጥሮች ምን አይነት ቁጥሮች እንደሆኑ ካላወቅን ይሄን ጥያቄ መመለስ አንችልም። ከሆል ነምበርስ እንጀምር። ሆል ነምበርስ የሚባሉ ቁጥሮች 0 እና ፖዚቲቭ ኢንቲጀር ናቸው። ይሄ ማለት ሆል ነምበሮች 0 1 2 3 እያለ እስከ ፖዚቲቭ ኢንፊኒቲ የሚሄዱ ቁጥሮች ናቸው። ስለዚህ the first 20 whole numbers ምን ይሆናሉ ማለት ነው? the first 20 whole numbers ሊስት እናርጋቸው። ሆል ነምበርስ ከ0 ነው የሚጀምሩት ብለናል አይደል? ስለዚህ 0 1 2 3 4 5 6 7 8 9 10 እያለን እስከ 19 እንቀጥላለን። 11 12 13 14 15 16 17 18 19 ፖሲብል አውትካማችን ወይም ሳምፕል ስፔሳችን ይሄ ነው ማለት ነው። ከዚህ ውስጥ ነው እንግዲህ አንድ ቁጥር randomly select የምናደርገው። በመቀጠል ከነዚህ ውስጥ ኮምፖዚትም ኦድም የሆኑትን ቁጥሮች እንምረጥ። composite and odd composite and odd ኮምፖዚት ነምበሮች ናቹራል ነምበር ሆነው ከአንድ እና ከራሱ ቁጥር በተጨማሪ ሌላ አካፋይ ያላቸው ቁጥሮች ናቸው። ኦድ ነምበሮች ደግሞ ኢንቲጀር ሆነው በሁለት ሲካፈሉ ቀሪ አንድ ያላቸው ቁጥሮች ናቸው። በዚህ መሰረት እስኪ ከነዚህ ውስጥ ኮምፖዚትም ኦድም የሆኑትን ቁጥሮች እንምረጥ። ከ0 እንጀምር። 0 ኮምፖዚትም ኦድም አይደለም። 1 ኦድ ነው ግን ኮምፖዚት አይደለም። 2 ኮምፖዚትም ኦድም አይደለም። 2 ኢቭን ነምበር ነው። 3 ኦድ ነው ግን ኮምፖዚት አይደለም። 4 ኮምፖዚት ነው ግን ኦድ አይደለም። 4 ኢቭን ነምበር ነው። 5 ኦድ ነምበር ነው ግን ኮምፖዚት ነምበር አይደለም። 6 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 6 ኢቭን ነምበር ነው። 7 ኦድ ነምበር ነው ግን ኮምፖዚት ነምበር አይደለም። 8 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 8 ኢቭን ነምበር ነው። 9 ኮምፖዚትም ኦድም ነምበር ነው። ለምን? 9 በሁለት ሲካፈል ቀሪ አንድ አለው። ስለዚህ ኦድ ነምበር ነው።
9 ከ1 እና ከ9 በተጨማሪ 3 ያካፍለዋል። ስለዚህ ኮምፖዚት ነምበር ነው። ስለዚህ 9 ኮምፖዚትም ኦድም ነምበር ነው ማለት ነው። 10 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 10 ኢቭን ነምበር ነው። 11 ኦድ ነምበር ነው ግን ኮምፖዚት ነምበር አይደለም። 12 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 12 ኢቭን ነምበር ነው። 13 ኦድ ነምበር ነው ግን ኮምፖዚት ነምበር አይደለም። 14 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 15 ኮምፖዚትም ኦድም ነምበር ነው። ለምን 15 በ2 ሲካፈል 7 ይሆናል ቀሪ እንዳለው። ስለዚህ ኦድ ነምበር ነው ማለት ነው። 15 ከ1 እና ከ15 በተጨማሪ በ3 በ5 ይካፈላል። ስለዚህ 15 ኮምፖዚትም ኦድም ነምበር ነው ማለት ነው። ኦኬ 16 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 16 ኢቭን ነምበር ነው። 17 ኦድ ነምበር ነው ግን ኮምፖዚት ነምበር አይደለም። 18 ኮምፖዚት ነምበር ነው ግን ኦድ ነምበር አይደለም። 18 ኢቭን ነምበር ነው። 19 ኦድ ነምበር ነው ግን ኮምፖዚት ነምበር አይደለም። ስለዚህ ከመጀመሪያዎቹ 20 ሆል ነምበሮች ውስጥ ኮምፖዚትም ኦድም የሆኑት ቁጥሮች 9 እና 15 ናቸው ማለት ነው። ብዛታቸው ደግሞ 2 ነው። ስለዚህ the number of composite and odd numbers from the first 20 whole numbers ስንት ነው? 2 ነው ማለት ነው። 2 over the number of the first 20 whole numbers ደግሞ ያው 20 ነው። ስለዚህ the probability of a number selected at random from the first 20 whole numbers is composite and odd is equals to 2 over 20 ነው ማለት ነው። ወይም ይሄ ማለት በሁለት ብናካፍለው ስንት ይሆናል? 1/10ኛ ይሆናል ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። እንዳያችሁት ይሄን ጥያቄ ለመመለስ ሆል ነምበርስ፣ ኮምፖዚት ነምበርስ፣ ኦድ ነምበርስ ምን አይነት ቁጥሮች እንደሆኑ ማወቅ ነበረብን። ይሄም ማለት ስለ ታይፕ ኦፍ ነምበርስ ካላወቅን እንደዚህ አይነት ጥያቄዎችን መመለስ አንችልም ማለት ነው። ለዚህም ነው ለሳት ኤግዛም ስለ ታይፕ ኦፍ ነምበርስ ጠንቅቀን ማወቅ ያለብን።